የሰንበት ዝግጅታችን እንግዲህ ይህንን የመሰለ ነው። ስለዚህ ታዲያ በሙዚቃ እንረፍታለን እስቲ። አዎ በሙዚቃ ረፍ እንላለን። ድምጻዊ አበበ በሪሁን ወይም ደግሞ አባ ጉራያ በቅጽል ስሙ በጣም እናውቃለን። እንግዲህ ራያ ካፈራቻቸው ድምጻውያን በጣም ተወዳጅ ከሆኑ ድምጻውያን አንዱ ነው። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሰላም ናችሁ? እንዴት ነው? እግዚአብሔር ይመስገን። በጣም አምሮባል። ዝንጥ ብለሃል። በጣም አመሰግናለሁ። የራያ ራዩ ማለብስ ነው። ተወልጄ ያደኩበት ቦታ ማካባቢ ነው። የዛ ሀገር ልብስ ነው። አዎ እንግዲህ ማልታ ከተሰኘው የዛሬ 3 አመት አካባቢ ያወጣው በጣም ተወዳጅ የሆነ ሙዚቃ ነው። በሱ አረፍ ብለን እንምጣ። አይመስልም አቤ? በእናት በደንብ በሚገባ በደንብ ተዘጋጅተዋል። ከጀርባ ቲሙ ተዘጋጅቷል። እዚህ በተጠንቀቅ ነው አሉ የተዘጋጁ ያሉ። እሺ ተከታታይ እንመለስ። አዎ ታንክ ዩ። ወንድ ማረሻ ታርሰን አንድርሻ ላይ በቅለን እንደ የዘራችን ደጋ ልጃሙ የሐወየት ለምርት በክትና ግድም ደመ ግድም ደመ ግድም ደመ ግድም ደመ
ላይ ተው